ይወርድ ስንት አመት ተጋደለ? 7 አመት። እኔ 30 አመት ነው እበልጣለሁ። ሐዋርያ አባ ዮሐንስ ጌታን አጠመቀ። ዮሐንስ በዮርዳኖስ ዙሪያ ብቻ ነው የሰበከው። አባ ዮሐንስ ዓለም ዙሪያ ወንጌል ሰበከ። አባ ዮሐንስን ስንመለከት ርዕሰ ባሕታዊ ሊቀ አእላፍ ቆሞስ ቅዱስ አባ ዮሐንስ ይሄ ስም ማንንም አልሰጣቸውም። ለናው ታደም ገላታ ገንዘብ ታምኖ ባንደፈታ አምላክ ያይሰን ገላታ ሲወልንም ገነትንም ጎብኝቼ መጣሁ። አንድ ባይታዊ ሆኑ የሀገረ ስብከት ሰራተኞች ጋር ወይም የወረዳ ሰራተኞች ትንሽ ከሆኑ ቄሶች ጋር ስለተጣሉ ባሕታውያን ታሪካቸውን ስንመለከት ራሳቸውን ትተው ራሳቸውን ክደው ከምንም ተለይተው በበረሃ የሚኖሩ ምንም የሌላቸው ያላቸው የሌላቸው ይሆኑ እንከን የለም። የሚጠየቅበት ጉዳይ የለም። የሚሸለምበት ግን ገና ብዙ ነገር ይጠብቀዋል።